አመሰግናለሁኝ። ሲስተር ተፈቅደልኝ ባላለሁ አንድ ሰባት ወጣቶችና የወጣቶች ጤና አገልግሎት ፎካል ፐርሰን ነኝ። እንግዲህ ዛሬ ያው እያከበርን ያለ ነው የ16ቱ ወቅት ጾታዊ ጥቃትን የመቃወም ሂደቶች እያከበርን ያለ ነው። ስለዚህ ህብረተሰቡ በቂ ግንዛቤ ኖሮት ይህንን እጅግ በጣም አስከፊ የሆነ ያው የሰው ልጅ ስነልቦና የሚጎዳ ጥቃትን ከመከላከል አኳያ ብዙ ሰዎች መጣት ያለብን የሚያሳይ ነው። ስለዚህ ይህን ግንዛቤውን በተመለከተ እንግዲህ ጾታዊ ጥቃት ወይም ደግሞ ጾታን መሰረተ ያደረገ ጥቃቶች ምን ምንድን ናቸው ብለን ስናስብ፣ አንደኛው የወሲባዊ ጥቃት የምንለው ነው። ሁለተኛው ደግሞ የስነ ልቦና ጥቃት ነው። አካላዊ ጥቃትና ኢኮኖሚያዊ ጥቃት ተብሎ ይቀመጣል። እነዚህ አራቱ ጥቃቶች እጅግ በጣም ከፍተኛ ጉዳት እያስከተሉ የሚገኙ ናቸው። በተለይ ጊዜ በዚህ ጥቃት ላይ የዚህ ጥቃት ተጎጂዎች ናቸው ብለን የምናስበው ሴቶች፣ ህጻናቶች፣ ያው በአጠቃላይ በወጣትነት እድሜ ያሉ ናቸው። በአነሳ ቁጥር ቢሆን ወንዶችም የዚህ ጥቃት ሰለባዎች ናቸው የሚለውን ነገር ለማስቀመጥ ነው። እንግዲህ የሚያስከትላቸው ጉዳቶች ብለን ስለ እንግዲህ አንደኛ ያልተፈለገ ወይም ደግሞ ያልታቀደ እርግዝና በአንድ ሴት ልጅ ላይ ሳታስበው ስለሆነ ጥቃት የሚደርስባት ያልታሰበ እርግዝና ሊያስከስት ይችላል። ይህ ያልታሰበ ወይም ደግሞ ያልታቀደ እርግዝና ደግሞ ሲከሰት ይቺ ወጣት ምክንያቱም ከቤተሰብ ጋር ምትኖር ልትሆን ትችላለች፣ ራሷን ያልቻለ ልትሆን ትችላለች፣ በስነልቦና በአካላዊ ደግሞ ዝግጅት የሌላ ልትሆን ትችላለች እና ምንም የትም እንደምትሄድ ባለማወቋ ምክንያት እስከ ሞት አደጋ ድረስ ሊያደርሳት የሚችል ችግር ነው። ከሁሉ በላይ ግን ልንገነዘበው የሚችለው ይሄ ጾታን መሰረት ያደረገ ጥቃት እጅግ በጣም አስከፊ፣ እስከ ዘላለም ድረስ ከአይምሮ ውስጥ የማይወጣ ሁል ጊዜ ተሸማቃ ወይም ተሸማቆ እንዲኖር የሚያደርግ ችግር ስለሆነ ይህን ሁላችን በያለንበት ልንዋጋው ልንከላከለው የሚገባ ነገር ነው። ሊያስከስቱ የሚችሉ ችግሮች ማለት ጉዳዮች ብለን ስናስብ ከሁሉ በላይ ያው ኃላፊነት ያልተሰማቸው ሰዎች በተለያዩ በአደንዛዥ እጽ አማካኝነት እንደገናም ደግሞ እንደዚሁም ደግሞ ከአይምሮ ችግር ጋር በተገናኘ እንደዚህ አይነት ችግሮች ሊደርስባቸው ወይም ደግሞ ሊያደርሱ ይችላሉ ብለን እናስባለን። የዚህ ችግር በብዛት ተጠቂዎች ብለን የምንላቸው ቅድም እንደገለጽኩት ሴቶች፣ ህጻናቶች፣ ወጣቶች በዚህ ችግር እንደገና ደግሞ ወንዶችም ተጠቂዎች ናቸው ቅድም እንደገለጽኩት ማለት ነው። ከሱ በላይ ደግሞ አካል ጉዳተኞች ደግሞ ትልቁ ቦታ ወንዶችና ይወስዳሉ። እነዚህ የአካል ጉዳተኞች ግንዛቤውን ስለማይኖራቸው የት መሄድ እንዳለባቸው ስለማያውቁ እንደገና ከማህበረሰቡም ራሳቸውን አገልግሎ የተቀመጡ ሲሆ የሶሻል ኢንተራክሽን ወይም ደግሞ የማህበራዊ ግንኙነታቸው እጅግ በጣም ወደኋላ የሚቀረም ስለሆነ ለዚህ ነገር ተጠቂ ሊሆኑ ይችላሉ። ተጠቂም ሆነው የት መሄደው አገልግሎት ማግኘት እንደሚችሉ እንደገና ደግሞ ጥቃቱን ያደረሰባቸው አካል የትኛውን የህግ ከለላ ተጠቅመው በህግ እንዲቀጣላቸው ይፈልጋሉ የሚለውንም ነገር ስለማያውቁ ለችግሩ ተጎጂዎች ይሆናሉ ማለት ነው። እንግዲህ ይህንን ለመከላከል ከሁሉ በላይ የግንዛቤ ማስጨበጫ ስራዎች በትምህርት ቤት ወላጆች ራሳቸው ትልቅ ኃላፊነት መውሰድ አለባቸው። የጤና ባለሙያ ትልቅ ኃላፊነት መውሰድ አለበት። ምክንያቱም ይህንን ግንዛቤ ቢኖራቸው ሴቷን ብትሆን አንዱ ሊተናኮላት ሲመጣ ኖ ማለት መቻል አለባት። እንዴት መከላከል እንዳለባት ራሷን ማወቅ ይኖርባታል። ምክንያቱም በጣም ብዙ የመከላከያ መንገዶችም ጭምር ስላሉ ማለት ነው። ታስቦ የሚደረጋል፣ ሳይታሰብ የሚደረግም ጭምር ስላለ ማለት ነው። ለዚህ ይህንን ለመከላከል እንግዲህ እነዚህ ሶስቱ ትልቅ አካላቶች እንደገና ደግሞ ራሱ መንግስት ገቨርመንት አካል እና መንግስታዊ ድርጅቶችም በዚህ ትልቅ ኃላፊነት አለባቸው እና ይህንን ለመከላከል ሁላችንም ሚና መወጣት ይገባናል። ምናልባት ጥቃቱ ከደረሰባቸው በኋላ እነዚህ ወጣቶች ወይም ደግሞ እነዚህ ተጠቂዎች የት መሄድ ይገባቸዋል? ምክንያቱም በቤት መቀመጥ ምንም ጥቅም የለም፣ የህግ ከለላ ማግኘት ይኖርባቸዋል። ለዚህም ይህንን አገልግሎት
ማግኘት እንዲችሉ የተመቻቹ ሁኔታዎች አሉ። በተለይ ከጤናው ጋር ተገናኝተው ብዙ ምላሽ እየሰጠን እንገኛለን። አዲስ አበባ ከተማችን ወደ 97 የሚሆኑ ጤና ጣቢያዎች፣ 7 ሆስፒታሎች አሉ። እነዚህ 97 ጤና ጣቢያዎች ላይ ምናልባት ቅድም ያልኳቸው ጥቃቶች አካላዊ ጾታዊ ቢሆን ስነ ልቦናዊ ቢሆን ኢኮኖሚያዊ ጥቃት የደረሰባቸው ቢሆኑ ሁኔታዎችን ተናግረው ወደሚቀጥለው ወደ ዋን ስቶፕ ሴንተራቸው ወይም በአንድ መስኮት የተለያዩ አገልግሎት የሚያገኙበት ቦታ መሄድ ይችላሉ። እነዚህ ዋን ስቶፕ ሴንተር በከተማችን ያሉት 4 ናቸው። ጋንዲ ሆስፒታል፣ ጥሩነሽ ቤጂንግ፣ አብዛኞች ጎበና ሆስፒታል፣ እንደዚሁ ሚኒሊክ ሆስፒታል ይህን አገልግሎት ይሰጣል። እንግዲህ ዋን ስቶፕ ሴንተር ብለን ያላቸው ብዙ አካላቶች ይህንን ሴንተር ስለመሰረተ ነው። በመጀመሪያ ደረጃ የጤና ባለሙያ አለ። በፍትህ አካል የሚመራ ቢሆንም ዋናውን ስራ ጤናው ስለሚወስድ ማለት ነው። ከዛ በተረፈ ደግሞ ስነ ልቦና አማካሪዎች አሉ፣ ሶሻል ወርከሮች አሉ፣ እንደገና ደግሞ ፖሊስ አለ፣ አቃቢ ህግ አለ። አጋጣሚ ችግሩ ከደረሰ በኋላ ክስ እንኳን ለመመስረት እዛ ሆስፒታል ውስጥ ተመስርቶ ነው ወደ ፍትህ አካል ወይም ደግሞ ወደ ፍርድ ቤት የሚካሄደው። ስለዚህ እነዚህ 4 አካላቶቻችን እና 97 ጤና ጣቢያዎቻችን ደግሞ እንደ ድልድይ ሆነው ያገለግላሉ። ህብረተሰቡ ከዋን ስቶፕ ሴንተር ጋር የመገናኘት ስራዎችን ይሰራሉ። ለዚህ ሆነው ቢሆን እስካሁን ድረስ በርግጥ ሪፖርት እየሆነ ያለው ፊዚካሊ የተጎዱት ወይም አካላዊ ጉዳት የደረሰባቸው እና ጾታዊ ጉዳት የደረሰባቸው ናቸው ተቋማችን ላይ እየመጡ ያሉት። ሌላውም ቢሆን ይህንን የህግ አካላቶቹ ያስተካክሉት የሚችሉ ጉዳይ ስለሆነ ማንኛውም ተጠቂ ችግሩ በደረሰበት ጊዜ ወደ እነዚህ አገልግሎት የሚሰጡ አካላቶች ቢሄድ ጥሩ ነው ብለን እናስባለን። ከመቀመጥ ምንም የሚመጣ ነገር የለም። ምክንያቱም ችግሮቹ እንዳልኳችሁ ለምሳሌ ያነሳሁት ያልታቀደ እርግዝና ሆነ እንጂ አባለዘር በሽታ አለ፣ ኤችአይቪ አለ፣ ሄፓታይተስ ቢ እና ሲ አለ፣ የማህፀን በር ካንሰርን የሚያስይዘው ቫይረስን የማስተላለፍ ሂደቶች ይኖራሉ። በጣም ብዙ ብዙ የተወሳሰቡ የጤና ችግሮች ነው ሊከሰቱባቸው ይችሉት። ከዚህ ባለፈ ደግሞ የስነ ልቦና ችግር ነው። የስነ ልቦና ችግር ድባቴ ውስጥ የሚከታቸው ከሆነ እነዚህ ልጆች ህይወትም ያለ አይመስላቸው፣ እስከ ሞት ደረጃ ሊደርሱ ይችላሉ። ራሳቸው እስከ ማጥፋት ደረጃ ሊደርሱ ይችላሉ። ምክንያቱም ደፋሪ አካሉ አንድ የቤተሰብ አባል ሊሆን ይችላል፣ የማያውቁት ሰው ሊሆን ይችላል፣ ጓደኛ ነው ብሎ የቀረቡት ሊሆን ይችላል። እና አውጥተው የማያወጡ ችግሩ ስለሚገቡ የስነ ልቦና ጫና ይደርስባቸዋል። እና በዚህ መልክ ይህንን አገልግሎት እንዲያገኙ ጤና ጣቢያዎቻችን ላይ ቢሄዱ ምክንያቱም ያልፋል ተብሎ አይባልም። ችግሮች የሚከሰቱት ጾታን መሰረት ያደረገ ጥቃት የሚነሳው በመጀመሪያ ደረጃ ከመልከፍ ነው የሚጀምረው። ለከፋ ብለን የምንለው ቡሊ አይደለ? ከዚህ ጀምሮ ነው ችግሮቹ የሚነሱት። ይህንን እንደ ቀላል አድርገን ማየት አያስፈልግም። የፖሊስ አካላቶች አሉ። ስለዚህ ይሄ እንደዚህ ሳልፍ ሳገድም እየለከፈኝ ነው፣ ማለፊያ መቅደሚያ አሳጥቶኛል ብሎ መናገር ያስፈልጋል። ስለዚህ ይህንን ደግሞ የህግ አካላቶች የፍትህ አካላቶች ሊፈቱት ይችላሉ። እንደ ቀላል የምናያቸው ነገር የለም። ጾታዊ ጥቃትም ብቻ አይደለም ማግነንን ማየት ያለብን እና በተቻለ መጠን የደረሱት አካላዊ ጥቃቶችም ጾታዊ ጥቃቶችም የስነ ልቦና ጥቃቶችም ሪፖርት መደረግ አለባቸው እና ይህን እነዚህ ችግር የደረሰባቸው ሰዎች አሁን ጠቀስኩን ጤና ተቋም ቢሄዱ በጣም ጥቅም ያገኛሉ፣ ለሌላውም ትምህርት ይሰጣሉ። ቢሆንም እነዚህ አሁን በአጭር ጊዜ አውርተን የምንጨርሳቸው አይደሉም እና ቀላል ነገሮችም ስላልሆኑ እንደው በተቻለ መጠን ሁሉም ግንዛቤ ኖሮት ራሱን አድኖ ሌላውን መከላከል የሚችልበትን ነገር ማመቻቸት ቢችል ጥሩ ነው ብዬ አስባለሁኝ። ህጎቻችን በእርግጥ ምንድን ነው ከጊዜ ወደ ጊዜ የተሻሻሉ መጥተዋል። ከጊዜ ወደ ጊዜ በፊት የደፈረ የተወሰነ ዓመት ይቀጣ ነበር። አሁን ግን እንደምትሰሙት ነው እጅግ በጣም ብዙ ዓመት ድረስ የሚቀጡ እንደው ከዛ በላይ ከ15 ዓመትም በላይ እንደ ጉዳቱ መጠን ከፍተኛ ቅጣት ህግ እንዳለ ይታወቃል። አንዳንድ ነገሮች አሁን በኛ በሀገራችን በጣም ብዙ መመሪያዎች ይወጣሉ፣ ፖሊሲዎች፣ ስትራቴጂዎች ይወጣሉ እና አፈጻጸም ላይ ታች ጉድለትም ቢኖረው የሚወጡት ህጎች በትክክል ቢፈጸሙ ምናልባት ይህንን መታደግ እንችላለን ብለን እናስባለን እና ይሄ ለህብረተሰባችን፣ ለሴቶቻችን፣ ለወጣቶቻችን ትልቅ ችግር የሚፈጥር እና ትልቅ ጉዳት የሚያስከትለውን ነገር ሁላችንም በየቤታችን ይህንን ነገር ልንታደግ ይችላል። ምክንያቱም ጥምረት ሲኖረው ህብረት ሲኖረው ያምራል። የጤናው ዘርፍ ላይ መፍትሄ የሰጠን
ሌላው ደግሞ እንደገና ሌሎች ማካላት የብዙ ላይ ላይ የሚሰሩ አሉ። ተባብረን ብንሰራ የመንግስትም ሆነን ውጤት ማምጣት አስባለሁ።